سلام دينا استلين يا شام تكتاتهوج كاشام سبات سبورت هزيناوچن كيسات جمرو دنانتنا ندرسالن የካራቴ ክለቦች ሻምፒዮና ውድድር ተጠናቋል የአዲስ አበባ ከተማ አስተዳደር ካራቴ ፌዴሬሽን ለከታታይ 2 ቀናት ሲያካሂደው የቆየውን የ2016 ዓ.ም የክለቦች የካራቴ ሻምፒዮና ውድድር በራስ ኃይሉ ስፖርት ምርትና ስልጠና ማዕከል ፍጻሜው ሲያገኝ በወንዶች ጂቴ በሴቶች ብራይት የካራቴ ክለብ ውድድር ሻምፒዮን ሆኗል በሁለቱ ጾታ በድምር ውጤት አጠቃላይ አሸናፊ ሆኖ ብራይት ካራቴ ክለብ የዋንጫ ተሸላሚ ሲሆን ያማኩዚና ቴኪሾ ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል በወንዶች ውድድር ጂቴ የካራቴ ክለብ የውድድር ሻምፒዮና በመሆን የዋንጫ ተሸላሚ ሲሆን ውድድራቸውን ሁለተኛና ሶስተኛ በመሆን ያጠናቀቁት ካንኩና ያማዙኪ የካራቴ ቡድኖች ቁና ተሽሯቸዋል። በሴቶች የካራቴ ውድድር ድምር ውጤት ብራይት አንደኛ በመሆን የዋንጫ ተሸላሚ ሲሆን ያማዙኪ እና ቴኪሾ ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል። ውድድራቸውን አንደኛ በመሆን ያጠናቀቁት የካራቴ ክለቦች ከፌዴሬሽኑ ስራ አስፈጻሚ የተዘጋጀላቸውን የዋንጫ ሽልማት ተቀብለዋል። በራስ ኃይሉ ስፖርት ምርትና ስልጠና ሲካሄድ በቆየው የ2016 ዓመተ ምህረት የካራቴ የክለቦች ሻምፒዮና ውድድር የ2016 ዓመተ ምህረት የካራቴ ክለቦች ሻምፒዮና ውድድር ላይ 10 የካራቴ ክለቦች 93 ስፖርተኞች በውድድሩ መሳተፋቸውን ፌዴሬሽኑ ያደረሰ መረጃ ያስረዳል። እንደዚህ አይነት ውድድሮች መዘጋጀታቸው ክለቦች አቋማቸውን ለመለካት እንደሚረዳቸውና በሀገር አቀፍ ውድድሮች አዲስ አበባ ከተማን ወክለው የሚሳተፉ ስፖርተኞችን በብዛትና በጥራት ለማፍራት እንደሚረዳ የካራቴ ፌዴሬሽን የጽህፈት ቤት ኃላፊ አቶ ማቲያስ አስራት ገልጸዋል። የዋንጪ የብስክሌት ውድድር ተካሂዷል የኦሮሚያ ክልል ወጣቶችና ስፖርት ቢሮ ባዘጋጀው የብስክሌት ውድድር ከ10 በላይ ክልሎችና ከተማ አስተዳደሮች በተሳተፉበት ጥር 25 የዋንጪ ዳንዲ ኢኮቱሪዝም የብስክሌት ውድድር ተካሂዷል በውድድሩ 70 ኪሎ ሜትር በሸፈነው የወንዶች ኮርስ ውድድር አንደኛ ሙደሲራ ስራት ከኢትዮጵያ ስፖርት አካዳሚ 50000 ብር ሽልማት ያገኘ ሲሆን የወርቅ ሜዳሊያና የማውንቴን ብስክሌት ተሸላሚ ሲሆን ፏር ሻሚልና ባይሉ ፍቅሬ ከአዲስ አበባ ፖሊስ ሁለተኛና ሶስተኛ ሆነዋል። በሴቶች ኮርስ 20 ኪሎ ሜትር የሸፈነው ውድድር ትግስት ካሳሁን ከኦሮሚያ ክልል አሸናፊ በመሆን የ50000 ብር ተሸላሚ ስትሆን የወንዶች 64 ኪሎ ሜትር የኮርስ ውድድር የአዲስ አበባ ከተማ አስተዳደር ብስክሌተኞች ከ1 እስከ 5 ተከታትለው በመግባት የተዘጋጀላቸውን ሽልማት መውሰድ ችለዋል። ሻምፒዮናው በኢትዮጵያ ንግድ ባንክ ስፖርት ክለብ አሸናፊነት ተጠናቋል። ለ53ኛ ጊዜ ከጥር 21 እስከ 26 2016 የተካሄደው የኢትዮጵያ አትሌቲክስ ሻምፒዮና ከ1000 በላይ አትሌቶች የተሳተፉበት ውድድር በኢትዮጵያ ንግድ ባንክ የበላይነት ተጠናቋል። በወንዶችና በሴቶች በ360 ነጥብ የኢትዮጵያ ንግድ ባንክ አሸናፊ ሲሆን የዋንጫ ተሸላሚም ሆኗል። በ253 ነጥብ መቻል ሁለተኛ ሲሆን በ216 ኢትዮ ኤሌክትሪክ ክለብ ሶስተኛ ደረጃን በመያዝ አጠናቀዋል። በ6ኛውና በመጨረሻው ቀን የተካሄደው የፍጻሜ ውድድሮች በ10000 ሜትር ወንድ ቦኪ ድሪባ ንብረት መላክና ገመቹ ዲዳ ከ1 እስከ 3 ያለውን ደረጃ በመያዝ ሲያጠናቅቁ በ1500 ሜትር ወንድ ኤርሚያስ ግርማ ወገን ያዲሱና ዘነበ በላቸው ከ1 እስከ 3 ያለውን ደረጃ ይዘዋል። በ1500 ሜትር ሴት ሀውያ በራ ብቅሌ አንበስና ሳምራዊት ሙሉጌታ አሸናፊ ሲሆኑ በ5000 ሜትር ሴት ብርቱካን ሞላ የኔዋ ንብረትና አሳየች አይቸው ከ1 እስከ 3 ያለውን ደረጃ በመያዝ አጠናቀዋል። ውድ የአሻም ተከታታዮች ለሳውቶ የነበሩን ስፖርት ዜናዎችን ይመስሉ ነበር። እኔ በዚያ በቃው።